ጤና ይስጥልኝ እንደምን አላችሁ ተመልካቾቻችን ከኢትዮጵያ ቴሌቪዥን የህዳር 11 2016 የኢቲቪ 4 ማዘን ዜናዎቻችንን ዘን ቀርበናል ከዜናዎቹ ጋር አልጋንሽ ተካብሪያችሁ ቆያለሁ እንዲሁም ከኔ በተጨማሪ ባልደረባዬ ጌታቸው ይግዛው ከሐዋሳ ስቱዲዮ በጋራ ዜናዎቹን እየመራን ወደ እናንተ እናደርሳለን ከኛ በተጨማሪ ደግሞ ባልደረቦቼ ኮሰን ብርሃኑ እንዲሁም መሐመድ አልቃድር በቀጥታ መስመር ላይ ገብተው በሁለት የተለያዩ ጉዳዮች ላይ በኋላ ላይ ተጨማሪ መረጃዎችን ወደ እናንተ ያደርሳሉ ተመልካቾቻችን እንደሚታወቀው ከሰሞኑ በአማራ ክልል ዘላቂ ሰላምን ለማምጣት ህዝባዊ ውይይቶች እየተካሄዱ ይገኛሉ ይህን በተመለከተ ደግሞ የአማራ ክልል ምክትል ርዕሰ መስተዳድር አቶ አብዱ ሁሴን በኋላ ላይ ተጨማሪ መረጃዎችን የሚያደርሱን ይሆናል አብራችሁን ቆዩ አበይት ርዕሶቹን አስቀድማለሁ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የሰራተኞች አስተዳደር ረቂቅ ደንብ ጸደቀ የአዴሌ ግራዋ 53 ኪሎ ሜትር የአስፋልት መንገድ ፕሮጀክት ግንባታ በመጓተቱ ለእንግልት መዳረጋቸውን ነዋሪዎች ገለጹ ከውጭ በእስራኤል ጋዛ እየተደረገ ባለው ውጊያ የሰላማዊ ሰዎች ግድያ ታይቶ በማይታወቅ መልኩ እየጨመረ መምጣቱን የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ አስታወቁ አጫጭር ዜናዎች ጀምራለሁ የጅማ ከተማ የአዌቶ ወንዝ ዳርቻ ልማት ስራዎች ለሌሎችም ከተሞች ተሞክሮ እንደሚሆኑ የአማራ ክልል ርዕሰ መስተዳድር አቶ አረጋ ከበደ ገለጹ ጅማ ከተማ ህብረ ብሔራዊነት የሚታይባት ከተማ በመሆኑ ርዕሰ መስተዳድሩ ዜጎችን ተጠቃሚ የሚያደርጉ የተለያዩ የልማት ስራዎች እየተሰሩ መሆናቸውን ገልጿል በአዌቶ ወንዝ ዳርቻ ላይ የተገነቡ መሰረተ ልማቶች ወጣቶችን ተጠቃሚ የሚያደርጉ እንደሆኑም ርዕሰ መስተዳድሩ አንስቷል 12 ሄክታር ስፋት ያለውን በጅማ ከተማ በግንባታ ያለውን ሸንኮሬ ፓርክንም ርዕሰ መስተዳድሩ ጎብኝቷል ወንዝ ዳርቻን በማልማት የገቢ ምንጭ ማድረግ እንደሚቻል ማሳያ እንደሆነም ተናግረዋል 18ኛውን የኢትዮጵያ ብሔር ብሔረሰቦችና ህዝቦች ቀን ለማክበር ዝግጅት መጠናቀቁን ያስተናጋጁ የሶማሌ ክልል ርዕሰ መስተዳድር ሙስጠፌ መሐመድ ተናገሩ ርዕሰ መስተዳድሩ በኮምቦልቻ ከተማ ለአቅመ ደካማ የከተማዋ ነዋሪዎች የሚገነባ መኖሪያ ቤትን የመሰረት ድንጋይም አስቀምጠዋል ባለሀብቱ በዝቅተኛ የኑሮ ደረጃ ላይ የሚገኙ ዜጎችን የማገዝ የሞራል ኃላፊነት እንዳለበትም ርዕሰ መስተዳድር ሙስጠፌ መሐመድ ተናግሯል ርዕሰ መስተዳድሩ በመጠናቀቅ ላይ የሚገኘውን የኮምቦልቻ ዘመናዊ የአውቶቡስ መናኸሪያንም ተመልክቷል የኮምቦልቻ ከተማ ከሰሜኑ ጦርነት በኋላ በአንጻራዊነት ሰላማዊ እንቅስቃሴ መኖሩና የፕሮጀክት ስራዎችን መመልከታቸውንም አብራርቷል በተለይም ለበዓሉ የሚያገለግሉ የመሰረተ ልማት ግንባታዎች ተጠናቀዋል ብሏል ርዕሰ መስተዳድር ሙስጠፌ መሐመድ ዘገባው የሪፖርተራችን ተስፋዬ ጫኔ ነው የውሃና ኢነርጂ ሚኒስቴር ከአምስት ክልሎች ጋር የውል ስምምነት ተፈራረመ ሚኒስቴሩ ስምምነቱን የተፈራረመው ከኦሮሚያ ከሐረሪ ከቤንሻንጉል ጉሙዝ ከጋምቤላ ክልልና ከድሬዳዋ መስተዳድር የውሃና ኢነርጂ ቢሮዎች ጋር ነው ስምምነቱን የተፈራረሙት በውሃና ኢነርጂ ሚኒስቴር የመጠጥ ውሃና ሳኒቴሽን ዘርፍ ሚኒስትር ዴታ አምባሳደር አስፋው ዲንጋሞ ሰነዱ በቀሩት አጭር ጊዜያት ውጤታማ ስራ ለመስራት የሚያስችል እንደሆነ ተናግሯል ስምምነቱ በአፈጻጸም ላይ የተመሰረተ የአሰራር ስርዓትን ለመከተል መነሻ በመሆኑ ፕሮግራሙ ከባንኮች ጋር የሁለትዮሽ ግንኙነቶችን ለመፍጠርና ለማጠናከር እንደሚያስችልም ጠቁሟል ሚኒስትር ዴታው በ2030 ዘላቂ የልማት ግቦችን ለማሳካት የሶስትዮሽ አቀራረብ መከተል እንደ ሀገር ትኩረት የተሰጠ ጉዳይ መሆኑንም ጠቅሰዋል ተመልካቾቻችን በቀጥታ መስመር ባልደረቦቻችን ወደሚያደርሱን መረጃዎች ነው ማልፈው የኢትዮጵያ ብሮድካስቲንግ ኮርፖሬሽን የሰራተኞች አስተዳደር ረቂቅ ደንብ ጸደቀ የዴሞክራሲ ጉዳዮች ቋሚ ኮሚቴ የተቋሙን የሰራተኞች አስተዳደር ረቂቅ ደንብን በተመለከተም ለህዝብ ተወካዮች ምክር ቤት አቅርቧል ተመልካቾቻችን በዚህ ጉዳይ ላይ ተጨማሪ መረጃዎችን ሊሰጠን ሪፖርተራችን ኮሰን ብርሃኑ በቀጥታ መስመራችን ላይ ገብቷል ኮሰን እንዴት ዋልክ ቀደም ሲል ለኔም ለመግለጽ እንደሞከርኩት የኢትዮጵያ ብሮድካስቲንግ ኮርፖሬሽን የሰራተኞች አስተዳደር ረቂቅ ደንብ ጸድቋልና እስቲ በዋናነት ረቂቅ ደንቡ ይዘቱ ምን ይመስላል አጋራንሱን
አው እንግዲህ ለመናገር እንደሞከርሹ አልጋነሽ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የሰራተኞች አስተዳደር ረቂቅ ደንብ እንግዲህ በዛሬው ዕለት ከረጅም ጊዜ ልፋት በኋላ በተለይም የዲሞክራሲ ጉዳዮች ቋሚ ኮሚቴ ባቀረበው ሪፖርትና በውሳኔ ሪፖርት ማንጻር በመርከብ ቤቱ አባላት ሰምቶ በ244 ድምጽ እና በሁለት ተቃውሞ ብቻ ሊጸድቅ ይችላል ማለት ነው። እንግዲህ ይህ የሰራተኞች አስተዳደር ለምንድን ነው መጀመሪያ ማሻሻል አስፈላጊ ሆኖ የተገኘው የሚለው ማንሳት ወዳለው። በመጀመሪያ እንግዲህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ከአመታት ጀምሮ የተለያዩ ሪፎርሞችን ሲያደርግ የቆየ ተቋም ነው። እንግዲህ የሚዲያ ተቋምም እንደመሆኑ መጠን በተለይም በይዘት በቴክኖሎጂ አጠቃቀም እንዲሁም የሰራተኞችን አቅም ከማሳደግ አንጻር የረዳው ዘንድ ነው የመጀመሪያው ዋናው ቁም ነገር ተብሎ ለዚህ ደንብ መሻሻል እንደ ምክንያትነት የቀረበው። ሌላው ደግሞ በኮርፖሬሽኑና በሰራተኞች መካከል ያለውን ግንኙነት ጤናማ ለማድረግ እንዲሁም ህግና በደንብ እንዲሁም በመመሪያ የተደገፈ ለማድረግ በማሰብ ነው። እንግዲህ የነዚህ የአዲሱ የጸደቀው የኢትዮጵያ ብሮድካስቲንግ ኮርፖሬሽን የሰራተኞች አስተዳደር አዋጅ ምን ይዘቶች አሉት ለሚለው መልስ ለመስጠት ያህል ደግሞ እንግዲህ የመጀመሪያው የሰራተኞችን እንዲሁም የሚዲያውን ተወዳዳሪነት ከፍ ለማድረግ የሰራተኞችን ጥቅማጥቅም ማስከበር እንዲሁም ደግሞ ከስራ ሰዓት ውጭ ያሉ ክፍያዎችን መክፈል፣ ከዛ ባለፈ ደግሞ ሰራተኛው በስራ ላይ ባለበት ወቅት ለሚደርስበት አደጋ ተቋሙ የማሳከም ኃላፊነትን ይዞ የሰራተኛውን ሞራል የሚጠብቁ ጉዳዮችን ያካተተ ደንብና መመሪያ ነው ማለት እንችላለን። እንግዲህ ሌላው ደግሞ የሚዲያውን ጤናማነት ከመጠበቅ አንጻር የሚዲያውን ነጻነት እንዲሁም የጋዜጠኛውን ነጻነት መጠበቅ ዋነኛው ጉዳይ ተደርጎ ይነሳል። ይህ ደንብና መመሪያም እንግዲህ ከሚያካትታቸው ጉዳዮች አንዱ የጋዜጠኝነትን ነጻነት እንዲሁም የሚዲያውንም ነጻነት በመጠበቅ ሚዲያው ከሀገረ መንግስት ግንባታ አንጻር ሊወጣ የሚችለውን ሚና እንዲሁም ከብሔራዊ ወንድማማችነት አንጻር ሊወጣ ያለበትን ወይም በህገ መንግስት የተጣለበትን ኃላፊነት እንዲወጣ የሚያስችል ደንብ ነው የጸደቀው ማለት ይቻላል። በሌላ በኩል እንግዲህ እንደ በተለያዩ መንገዶች የሚገለጹ በተለይም ህገ መንግስታዊ ተቃርኖ ያሉባቸው ደንቦች ከዚህ በፊት በነበረው ደንብ ላይ ነበር። ለምሳሌ አንድ ሰራተኛ በዲሲፕሊን ክስ ሲኖርበት እንደ ጥፋተኛ ተደርጎ የሚወሰድበት ሂደት ነበር። ነገር ግን ይህ ሰራተኛ ከህግ በፊት ነጻ ተብሎ ህግ እስካልወሰነ ድረስ ነጻ የሚባል ሰው ስለሆነ ከዛ በፊት ያሉ ነገሮች እነዚህ የህግ ጉዳዮችም እንዲታዩ ያደረገ ደንብ ነው። የሰራተኛውንና የአመራሩን እንዲሁም የኮርፖሬሽኑንና የሰራተኛውን ግንኙነት ከማጠናከር አንጻር ይህም ደንብ የተሻሻለበት አግባብ ነው። እንግዲህ በአጠቃላይ ይህ ደንብና መመሪያ በተለይም የተቋሙን በይዘት በአደረጃጀት እንዲሁም በአመራር ክፍሉ ያለውን የተሻለ የተሳለጠ ለማድረግ የራሱ ሚና ይኖረዋል። በተለይም ነገ ህዝቡ የሚያነሳውን ጥያቄዎች በአግባቡ ለመመለስና የሚዲያውንም ነጻነት ከመጠበቅ አንጻር ይህንን ተግባሮች በቀጣይነት ለማስተካከል ተቋሙ ይረዳዋል የሚል አስተያየት ነው ከምክር ቤት አባላት የተነሳው። እንግዲህ ከተለያዩ የምክር ቤት አባላት ከተነሱ ጥያቄዎች አንጻርም በተለይም ህግና ደንብን ማሻሻል የሚገባን ወይም ተቋሙን ሰራተኞች ያስተዳደር ደንብ ማሻሻል የሚገባው ተቋሙ ለህዝብ ምን አበረከተ በሚለው መመዘን ነው የሚል ጥያቄዎችም ተነስተዋል። የተከራከሩም የምክር ቤት አባላት ነበሩ። አብዛኛው ደጋፊ ቢሆንም ይህንን ሰራተኞች አስተዳደር ደንብ ለማጽደቅ ማለት ነው። እንግዲህ ከምክር ቤቱ ከዲሞክራሲ ጉዳዮች ዋና ኮሚቴ ሰብሳቢ የተሰጠው መልስ እንግዲህ ምላሽ ምንድነው የሚሆነው? ከተቋሙ አፈጻጸምና ህግና ደንብን ተቋሙ የተሻለ ነው የምናደርገውን ጉዳይ ልንለየው ይገባል። በዚህ አግባብን ደግሞ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ወደፊትም አሁንም ልናግዘው የሚገባ ነው። በአፈጻጸሙ ደግሞ በሚመለከተው መድረክ ልናየው የሚገባ ጉዳዮች እንዳሉ መገንዘብ ይቻላል የሚል ምላሽ ነው ያገኙት። እንደ በአጠቃላይ በተቋሙና በሰራተኞች መካከል ያለውን ግንኙነት ጠንካራ የሚባል ደረጃ ላይ ማድረስ የተቋሙን በተለይም በህብረብራዊ ኢትዮጵያ ውስጥ ያለችውን የዲሞክራሲ ግንባታ እንግዲህ ሚዲያ አንዱ የዲሞክራሲ ግንባታ ተቋም ነው እንደሚባለው የኢትዮጵያ ብሮድካስቲንግ ኮርፖሬሽንም ይሄን እንዲወጣ የራሱን ይህ የሰራተኞች አስተዳደር ደንብ ቁጥር 1/2016 የራሱን ሚና ይወጣል የሚል ግምት እንዳላቸውም የምክር ቤት አባላቱ በዚሁ አጋጣሚ ጠቅሰዋል። አመሰግናለሁ ኮሰን። 12ኛው ዓለም አቀፍ የጥራጥሬና ቅባት እህሎች ኮንፈረንስ ኢትዮጵያ ለግብርና ምርት ፍላጎት አስተማማኝ ምንጭ በሚል መሪ ቃል እየተካሄደ ይገኛል። ለሁለት ቀናት በስካይላት ሆቴል በሚካሄደው ኮንፈረንስ ላይ ከ400 በላይ የሀገር ውስጥ ላኪዎች፣ የእርሻ ግብአትና ማሽነሪ አቅራቢዎች እንዲሁም ከ20 የተለያዩ ሀገራት ዓለም አቀፍ ምርት ገዢ ኩባንያዎች እንደሚሳተፉ ነው የተገለጸው። ኮንፈረንሱ የሀገር ውስጥ የዘርፉ ምርት ላኪዎችን፣ የእርሻ ምርት ግብአት አቅራቢዎችን፣ ከፍተኛ የመንግስት ተቋማት በአንድ መድረክ በማገናኘት የንግድ ትስስር የሚፈጥር እንደሆነም ተገልጿል።
ተመልካቾቻችን ኮንፈረንሱን ሲከታተል የነበረው ሪፖርተራችን መሐመድ አልቃድር በዚህ ጉዳይ ላይ ተጨማሪ መረጃዎችን ሊያደርሰን በቀጥታ መስመራችን ላይ አግኝተነዋል። መሐመድ እንዴት ዋልህ? እስቲ በዋናነት በጉባኤው የተነሱት አበይት ጉዳዮች ምንድን ናቸው? አመሰግናለሁ አልጋነሽ። እንግዲህ ቀደም ሲል አንቺ እንዳነሳሽው 12ኛው ዓለም አቀፍ የጥራጥሬና የቅባት እህሎች ኮንፈረንስ በዚህ በስካይላይት ሆቴል ተከፍቷል በዛሬው ዕለት ማለት ነው። በዚህ ኮንፈረንስ ላይ ከ20 በላይ የሚደርሱ የተለያዩ ሀገራት ተሳታፊዎች ሆነዋል። ከዛም ባሻገር 400 የሚደርሱ የሀገር ውስጥ ላኪዎችም በዚህ ኮንፈረንስ ላይ ተሳታፊዎች ናቸው። እንግዲህ ይህንን ኮንፈረንስ የከፈቱት የንግድና ቀጠናዊ ትስስር ሚኒስትር ገብረ መስቀል ጫላ ናቸው። ይህ ኮንፈረንስ ለሀገር ውስጥ ላኪዎች በተለይም በዚህ በጥራጥሬና በቅባት እህሎች ምርቶችን ወደ ውጭ በመላክ የተሰማሩ አካላትን በእጅጉ ሊጠቅም እንደሚችል አንስተዋል። ምክንያቱም ደግሞ ዓለም አቀፍ ተቋማት በዚህ ጉባኤ ላይ ይገኛሉና ነው በኮንፈረንሱ ማለት ነው ይገኛሉ። በዛም ሂደት ውስጥ የንግድ ትስስሮችን ለመፍጠር የሚያስችል መሆኑን አንስተዋል። እንግዲህ የሀገር ውስጥ አምራቾች የጥራጥሬና የቅባት እህሎችን በማምረት ረገድ በተለይም ሴት ጨምሮ በመሸጥና በመላክ ረገድ የሚነሳባቸው ክፍተት አለ። እንግዲህ ከዛ ውስጥ ደግሞ አንደኛው የማሽነሪዎች አለመኖር ነው። በዚህ ኮንፈረንስ ላይ የተለያዩ ማሽነሪዎችን የሚያቀርቡ ዓለም አቀፍ ተቋማትም ተገኝተዋል። በዚህም እንግዲህ የንግድ ትስስራቸውን ለማጠናከር የሚያስችላቸው እንደሆነ ነው እየተገለጸው። እንግዲህ በዓለም አቀፍ ደረጃ የጥራጥሬና የቅባት እህሎችን በመላክ ረገድ በተለይም በተለየ ሁኔታ በሀገር ውስጥ ብቻ የሚገኙ ምርቶችን በመላክ ረገድ በሀገሪቱ ቀዳሚ እንደሆነች ይጠቀሳል። በዚህም እንግዲህ ባለፈው ዓመት ብቻ ከ30 ሺህ ቶን በላይ የሚሆነውን ምርት በመላክም ከ310 ሚሊዮን የአሜሪካን ዶላር በላይ መገኘት ተችሏል። ያለፈውን ዓመት የዚህን ዘርፍ አፈጻጸም ብንመለከት ማለት ነው። ይህም ማለት እንግዲህ ዘርፉ ለሀገሪቱ የውጭ ምንዛሬን በማስገኘት ረገድ ቀዳሚ ከሚባሉት ውስጥ የሚጠቀስ እንደሆነ የሚያመላክት ቁጥር ነው። እንግዲህ በዚህ ኮንፈረንስ ላይ የተለያዩ ዓለም አቀፍ ድርጅቶች ተሳትፈዋል። የሀገር ውስጥ የንግድ ትስስሩን በማጠናከር ረገድ ለሀገር ውስጥ አምራቾች የሚሰጣቸው ጥቅም ላቅ ያለ ሊሆን እንደሚችል ነው የተገለጸው። እንግዲህ በርካታ ችግሮች ይነሱባቸዋል። የዚህን ምርት በተፈላጊው ወይም በሚፈለገው መጠን ከፍ አለማለቱ፣ የንግድ ትስስሩ የተቀላጠፈ አለመሆን፣ እንዲሁም ደግሞ የምርቶች ምርታማነታቸው ጥሩ ያለመሆን ወይም የተመረጡ ዘሮች አለመኖራቸው ለዚህ ዘርፍ እንደማነቆ ይነሳሉ። እነሱንም ለመቅረፍ የሚያስችሉ ጥናቶች ቀርበው ውይይት ተደርጎባቸዋል። በዚህ ኮንፈረንስ ላይ 6 የሚደርሱ ተቋማት ሽልማትን አግኝተዋል። በውጭ ምንዛሬ ባስገኙት ልክ ነው ሽልማትን ያገኙት። የቅባት እህሎችን በመላክ ቀዳሚ የሆነው የበላይነህ ክንዴ ግሩፕ ነው። 15.22 ሚሊዮን የአሜሪካን ዶላር የውጭ ምንዛሬን ለሀገሪቱ አስገኝቷል። ሌላኛው ደግሞ አሊያንስ የተባለ አሊያንስ ስታር ግሩፕ ነው። ይህም 10.9 ሚሊዮን የአሜሪካን ዶላር ለሀገሪቱ የውጭ ምንዛሬ ማስገኘቱም ተጠቅሷል። ሌላኛው በዚህ በቅባት እህሎች ዘርፍ ላይ ጥሩ ውጤትን አስመዝግቧል ተብሎ እውቅናና ሽልማት የተሰጠው አባት የተሰኘው ግሩፕ የ6.72 ሚሊዮን የአሜሪካን ዶላር በማስገኘት የውጭ ምንዛሬ ለሀገሪቱ አስገኝተዋል በሚል እነዚህ 3ቱ በቅባት እህሎች ሽልማትን አግኝተዋል። በጥራጥሬ ምርቶች ደግሞ ኤምኤስኤ ቢዝነስ ግሩፕ የተሰኘው 30.9 ሚሊዮን የአሜሪካን ዶላር በማስገኘት ሽልማት አግኝተዋል። አብርሃም አበበ የተባለ ቢዝነስ ግሩፕም 22.78 የአሜሪካን ዶላር የውጭ ምንዛሬን አስገኝተዋል። ኢዳኦ የተባለ ሌላኛው ግሩፕ ደግሞ ከ7 ሚሊዮን የአሜሪካን ዶላር በላይ በማስገኘት የውጭ ምንዛሬ ለሀገሪቱ አስገኝተዋል በሚል እውቅናና ሽልማትን ተሰጥቷቸዋል። ይህ ኮንፈረንስ አልጋነሽ ለሁለት ቀናት ነው የሚቆየው። ዛሬ መክፈቻውን አድርጓል፣ ነገ ደግሞ የሚጠናቀቅ ይሆናል። በዚህ ሂደት ውስጥ የሀገር ውስጥ ላኪዎች ከዓለም አቀፍ ተቋማት ጋር በመገናኘት የንግድ ትስስሮቻቸውን ያጠናክሩበታል ተብሎ ነው የሚጠበቀው። አመሰግናለሁ መሐመድ። የጅማ ከተማ የአዌቱ ወዝ ዳርቻ ልማት ስራዎች ለሌሎችም ከተሞች ተመክሮ እንደሚሆኑ
የአማራ ክልል ርዕሰ መስተዳድር አቶ አረጋ ከበደ ገለጹ። ጅማ ከተማ ህብረ ብሔራዊነት የሚታይባት ከተማ ናት ያሉት ርዕሰ መስተዳድሩ ዜጎችን ተጠቃሚ የሚያደርጉ የተለያዩ የልማት ስራዎች እየተሰሩ መሆናቸውንም ገልጿል። በአዌቱ ወንዝ ዳርቻ ላይ የተገነቡ መሰረተ ልማቶች ወጣቶችን ተጠቃሚ የሚያደርጉ እንደሆኑም ርዕሰ መስተዳድሩ አንስቷል። 12 ሄክታር ስፋት ያለውን በጅማ ከተማ በግንባታ ላይ ያለውን ሻንኮሬ ፓርክንም ጎብኝቷል። ወንዝ ዳርቻን በማልማት የገቢ ምንጭ ማድረግ እንደሚቻል ማሳያ እንደሆነም ርዕሰ መስተዳድር አቶ አረጋ ከበደ ገልጸዋል። ተመልካቾቻችን ካፍታ ቆይታ በኋላ ስንመለስ በየአመቱ በዓለም አቀፍ ደረጃ 1.7 ቢሊዮን ህጻናት የተለያዩ ጥቃቶች ይደርስባቸዋል። ይህን የተመለከተ ዘገባ በኋላ ላይ ይዘን እንመለሳለን። የዛሬ 10 አመት ገና በቂ አማራጭ ባልተመቻቸበት በዚያ ጊዜ የተመኙ ያላገኙትን የፈለጉ ያጡትን ለህይወቱ ገዛ ለነፍሱም እፎይታ የሚሰጠውን ከወለድ ነጻ የባንክ አገልግሎት በሀገራችን አስተዋወቀን። የሸራን መርሆች መሰረት ባደረጉና በተመቻቹ የፋይናንሲንግ አማራጮች ችግሮን ፈተው ስራውን የሚያቀላጥፉበትን እድል እንዲሁም ፍላጎቶን ያማከሉ የቁጠባና የዲጂታል ባንኪንግ አገልግሎቶችን ያቀርብን ከርሶ ጋር 10 አመታትን አብረን ተጉዘናል። ስኬታማ ምዕራፍ ብሩህ ተስፋ ሲቢኢ ኖር የተሟላ ከወለድ ነጻ የባንክ አገልግሎት ያሳለፍናቸውን 10 የስኬት አመታት ተመርኩዘን እልፍ የከፍታ አመታትን በወዳጅነት እንዘልቃለን። እናመሰግናለን። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ። የልማት ባንክ ከወለድ ነጻ የባንክ አገልግሎት መስጠት ጀመረ። ዲቢኢ ታውን ከሐሳቡ ጥንስስ እስከ ህልሙ ስኬት በቤተሰባዊ ቅርበት በጠለቀ ወዳጅነት አብረን አመታትን ዘልቀናል። በዘመናት መለዋወጥ ሳንናወጥ ሀገርኛ እሴቶቻችንን አክብረን በመቆማችን ለልማታችን መሰረት ጥለናል። በእያንዳንዱ ምርጫው ትጋቱን እየደገፈን እዚህ ደርሰናል። ባንካችን ዛሬም የሸሪዓ መርሆችን መሰረት በማድረግ አዲስ ከወለድ ነጻ ባንክ አገልግሎት መጀመሩን ያበሰር አብራችሁን እንድትሰሩን ጋብዛለን። ዲቢኢ ታውን ከወለድ ነጻ ባንክ አገልግሎት ከኢትዮጵያ ልማት ባንክ መተባበርና መረዳዳትን መርሆ ካደረገው ዲቢኢ ታውን የሀብት ማሰባሰብና ዘርፈ ብዙ ከወለድ ነጻ የፋይናንሲንግ አገልግሎቶች መካከል በሀብት ማሰባሰብ ሱኩክ ከወለድ ነጻ ቦንድ ሙዳረባ ከትርፍ ክፍፍል ጋር የተያዘ የኢንቨስትመንት አካውንት የፋይናንሲንግ አገልግሎቶች ኢጃራ ለአነስተኛና መካከለኛ ኢንተርፕራይዞች የተዘጋጀ ሊዝ ፋይናንሲንግ ሙራባሃ ለግዙፍ የኮርፖሬት ፕሮጀክት ፋይናንሲንግ ከፋላ ከወለድ ነጻ ጋራንቲዎች እንደዚሁም ሙራባሃ ፕሪሽመንት የቅድመ ጭነት የፋይናንስ አገልግሎት የውጭ ምንዛሬን ወደ ሀገር የሚያስገቡና ቅድሚያ ለተሰጣቸው ዘርፎች አመቻችቷል። በዚሁ አጋጣሚ ከጥቅምት 2016 ዓ.ም ጀምሮ አገልግሎቱን ለማግኘት በአቅራቢያችሁ በሚገኙ ባንክ ቅርንጫፎች በመገኘት ማመልከት የምትችሉ መሆኑን በደስታ እንገልጻለን። ከከፍታው ከስኬቱ ጋር ዛሬም አለ የኢትዮጵያ ልማት ባንክ የልማት አጋሮ። የተከበራችሁ ተመልካቾቻችን ከኢትዮጵያ ቴሌቪዥን የኢቲቪ 4 ማዕዘን ዜናዎቻችን ቀጥለዋል። በአማራ ክልል ዘላቂ ሰላምን ለማምጣት ያለሙ የውይይት መድረኮች መካሄዳቸውን ቀጥለዋል። ህብረተሰቡ የሚያነሳቸውን ጥያቄዎች ለመመለስ በየደረጃው የሚገኙ የመንግስት የስራ ኃላፊነቶች
ኃላፊዎችም ቁርጠኝነታቸውን ያሳዩ ይገኛሉ። ለአብነት ያህል የደሴና የወረባቦ የውይይት መድረኮችም ይጣቀሳሉ። ተመልካቾቻችን ከዚህ ጉዳይ ጋር በተያያዘ ተጨማሪ መረጃ እና ማብራሪያ እንዲሰጡን የአማራ ክልል ምክትል ርዕሰ መስተዳድር አቶ አብዱ ሁሴንን በባህር ዳር ኢቢሲ ስቱዲዮ ጋብዘናል። ከሳቸው ጋር ቆይታ አደርጋለሁ። ምክትል ርዕሰ መስተዳድር አቶ አብዱ ሁሴን ለኢቢሲ ለጥያቄዎች ፈቃደኛ ስለሆኑ እናመሰግናለን። በመጀመሪያ እስቲ ቀደም ሲል ለመግለጽ እንደሞከርኩት በአማራ ክልል ዘላቂ ሰላምን ለማስቀጠል በርካታ ህዝባዊ ውይይቶች እየተካሄዱ ይገኛሉና ለአብነት ቀደም ሲል እኔም እንደገለጽኩት የደሴና የወረባቦ እንዲሁም ደግሞ ላሊበላ ከተማ ላይ የተካሄዱ ህዝባዊ ውይይቶችን መጥቀስ እንችላለንና እስቲ በክልሉ እነዚህ የውይይት መድረኮች እየተካሄዱ መሆናቸውን ከህዝብ የሚነሱ ጥያቄዎች እንዴት ነው የሚገለጹት? እንዲሁም ደግሞ ለጥያቄዎች ምላሽና የህዝብ ተጠቃሚነት የክልሉ መንግስት ምን እያከናወነ ነው? በቂ ምላሽ ለመስጠት ለህብረተሰቡ ማለት ነው። መልካም፣ አመሰግናለሁ። የአማራ ክልል እንደሚታወቀው የሰላም መደፍረስና መታወክ አጋጥሞታል። ይህን የሰላም መደፍረስና መታወክ ለመፍታት በክልሉ መንግስትና በፌዴራል መንግስት በቅንጅት ብዙ ስራዎች እየተሰሩ ነው። እንግዲህ ሰላም ለሁሉም ከሁሉም ያስፈልጋልና ሰላም ሁሉም ነገር ነው ስንል የሰላም መደፍረሱና መታወኩ የሚያስከትለው ችግር የሚጎዳው ሁሉንም ከሁሉም ስለሆነ በአፈታቱም ላይ ሁሉም መሳተፍ ስላለበት ሰሞኑን እያካሄድናቸው ያሉት የውይይት መድረኮች ያጋጠሙን የሰላም ችግር መንስኤዎቹና እንዴት ይፈታሉ የሚለውን ጉዳይ ለህዝቡ መረጃ የመስጠት ህዝቡ የሚያነሳቸውን ችግሮች የማዳመጥ አላማ ያለው የውይይት መድረክ ነው። ይሄን ያደረግንበት ሰላም የሚጸናውና ዘላቂ የሚሆነው በህዝብ በመንግስትና በተለይም ደግሞ በተቋማት የሃይማኖት ተቋማት የምሁራን አደረጃጀቶች ሲሳተፉበትና እነሱ በችግሮቹ ዙሪያ ላይ የጠለቀ እምነት እና አፈታቱ ላይ ተሳትፎ ሲኖራቸው ስለሆነ ይህንን ማድረግ የሚያስችል ስራ ነው እየሰራን ያለነው። በውይይት መድረኮቹ የህዝቡ አንገብጋቢ ጥያቄዎች ይነሱባቸዋል። አብዛኞቹ ጥያቄዎች ሌሎች የኢትዮጵያ ብሔር ብሔረሰቦች ከሚያነሷቸው የመልካም ማስተዳደር ጥያቄ ጋርና የኑሮ ውድነት ጋር የሚያያዙ ቢሆኑም እና ተመሳሳይነት ቢኖራቸውም ከአማራ ክልል አኳያ ለየት ያለና በይዘታቸውም በአፈታት ሂደታቸውም የተለዩ ችግሮች በህዝቡ ዘንድ እየተነሱ ነው ያሉት። የመጀመሪያው በውይይት መድረኩ ላይ የሚነሳው እንደተለመደው ህግ ይከበር፣ ሰላም ይረጋገጥ የሚለው ይሄ በሁሉም አካባቢ የሚነሳ ጥያቄ ነው። እሱን ለመፍታት በክልሉ መንግስት በኩል በቅንጅት ከፌዴራል መንግስት ጋር ስራ እየተሰራ ነው። ሁለተኛው ምናልባትም ከሌሎች አካባቢ ለየት ያለው የክልሉ መንግስት የነጋዴዎችን የቀን ገቢ ግምት ጥናት አጥንቶ የግብር ውሳኔ ወስኖ ስርጭት እያደረገ ነው። ይሄ የተወሰነው በተለይ ለደረጃ ሀመርሃ ግብር ከፋዮች የተወሰነው የግብር ውሳኔ በስቷል የሚል ጥያቄ በተደጋጋሚ እየተነሳ ነው ያለው። ይህንን የክልሉ መንግስት ከግምት ውስጥ በማስገባት ችግር ሁለት ምክንያቶች ሊኖሩ ይችላሉ በሚል ታሳቢ ማድረግ እየፈታ ነው። አንዱ እውነተኛ የመብዛት ችግር ካለ በቅሬታ አግባብ እንዲፈታ፣ በቅሬታ አግባብ የማይፈታ ከሆነ በአደረጃጀት በመንግስት አደረጃጀቶች እየታየ ውሳኔ እንዲሰጥ አቅጣጫ አስቀምጧል። ሁለተኛው ፖለቲካዊ ፍላጎት ጋር የሚያያዝ ነው። መንግስት ግብር መሰብሰብ ካልቻለ በተራዘመ ሂደት እየተዳከመ የማስተዳደር አቅሙንና ማዕከሉን ይለቃል የሚል የፖለቲካ ሴራ ስላለበት ይሄኛውን ትግል እየተደረገ ፈር እየያዘ መፈታት አለበት የሚል እምነት ይዘን እየሰራን ነው ያለ ነው። ሌላኛው ለየት ብሎ ከሌሎች አካባቢ የሚነሳው የወሰንና የማንነት ጥያቄዎች እንዴት ይፈታሉ፣ ምን እየተሰራ ነው የሚለውን ህዝቡ ጋር መረጃ የለም። ይህን በተመለከተ በመንግስት ደረጃ እየተሰራ ያለ ስራና አሁን በዚህ ሰዓት የወሰንና የማንነት ጥያቄዎችን ለመፍታት ምን እየተሰራ እንደሆነ በየመድረኮቹ ዝርዝር ማብራሪያዎች እየሰጠን ነው። ይህን ስራ በተመለከተ ብዙ ለህዝብ ያልሰጠናቸው መረጃዎች ስለነበሩ
ምናልባትም ለሰላም መደፍረስ እና መታወክ ምክንያት የሆኑት የታጠቁ ቡድኖችም አንድ ሽፋን የሚያደርጉት ይሄን ጥያቄ ስለነበር በየመድረኮቹ በቂ ማብራሪያ እና መግለጫ እየተሰጠ መግባባት እየተደረሰበት ነው። ሶስተኛው የተለየ ጥያቄ ካማራ ክልል አቋያ የሚነሳው የዜጎች መፈናቀልን በተመለከተ ነው። ከተለያዩ አካባቢዎች በክልሉም ውስጥ ከክልሉም ውጭ መፈናቀል ደርሷል የሚል ነሳል። በርግጥ መፈናቀል ደርሷል። በዚህ በመፈናቀሉ ዙሪያ ምክንያቶቹና ለምን የሚለውን መግባባት ላይ ደርሰናል። በተለይ ከኦሮሚያ ክልል እየተፈናቀሉ ያሉ የአማራ ክልል ህዝብ ወደ ተፈናቀሉበት ቦታ እንዲመለስና የኦሮሚያ ክልል መንግስት እና የአማራ ክልል መንግስት በጋራ ቅዳውተው ስራ እየሰሩ እንዳለ በተለይም የኦሮሚያ ክልል መንግስት ከኦሮሚያ የተፈናቀለ የኔ ህዝብ እንጂ የአማራ ክልል ህዝብ አይደለም፣ እናንተ ለይታችሁ አስረክቡኝ በሚል ከኛ ከአማራ ክልል የሚጠበቀው ተፈናቃዮቹን ለይተን አዋይተን አግባብተን ለኦሮሚያ ክልል መንግስት ማስረከብ ብቻ ስለሆነ በዚህ ላይ እቅድ ተወጥቶ ስራ እየተሰራ ስላለ ይሄ በእርግጥ በውስጡ ላይ ብዙ ተፈናቃይን በመመለስ በኩል ብዙ ችግሮች ይኖራሉ። እነዛን ችግሮች እየተከታተል እየፈታን ለመመለስ ስራ እንደተጀመረ ለህዝቡ መረጃ እየሰጠን ነው ያለ ነው። አራተኛው የተለየ ጥያቄ ያለው ከሰሜኑ ጦርነት ጋር ተያይዞ የመልሶ ማቋቋም ጥያቄ በተደጋጋሚ ይነሳል። ንብረታቸው የወደባቸው የመንግስት ተቋማት አለ፣ የህዝብ የአገልግሎት መስጫዎች አሉ፣ የነጋዴዎች ንብረቶች ተዘርፈዋል። ይህንን በተመለከተ መልሶ ማቋቋሙ ላይ እየተሰሩ ያሉ ስራዎች ደካማ ናቸው ወይም ውጤታቸው እየታየ አይደለም የሚል ህዝብ በተደጋጋሚ እያነሳ ስላለ በዚህ በኩል የተጀመሩ ስራዎች አሉ፣ በእርግጥም አጥጋቢ አይደሉም። ያለው የሰላም ሁኔታ ያንን ለማድረግ የሚያስችል እድል ስላልሰጠና እየተገኘ ያለውም ሀብት ብዙ ስላልሆነ ይህንን ለመፍታት የተጀመረውን ስራና የተደረጉትን ጥናቶች አቅርበን ህዝቡ ጋር እየተግባባ ነው። ግን ይቀራል የሚለው የህዝቡ ጥያቄ ትክክለኛ መሆኑን እኛም ተረድተናል። አምስተኛ የተለየው ጥያቄ ከሌሎች አካባቢዎች አዲስ አበባ ከተማ መግባት አልቻልም የሚል በተደጋጋሚ በሁሉም መድረኮች የሚነሳ ጥያቄ ነው። የዚህ ለምንና እንዴት የሚለውን መቼ ሆነ የሚለውን ከህዝቡ ጋር ተግባብተናል። ምናልባትም ከአመት ተኩል በፊት የተነሳውንም ተፈጥሮ የነበረውን ችግርና አሁን ችግሩ ተፈቶ ሰላማዊ የመግባትና የመውጣት እንቅስቃሴ ባለበት ሁኔታ ችግሩ እየተነሳ ነው ያለው። ይህን መረጃ ሰጥተናል። ችግሩ በነበረበትም ወቅት ለመፍታት የክልሉ መንግስትና የኦሮሚያ ብሔራዊ ክልላዊ መንግስት እንዲሁም የፌዴራል መንግስት የሄዱበትን ሂደት ለማስረዳት ሞክረናል። በሂደት ውስጥ የሰላምና የጸጥታ ችግርም አለበት። ዜጎች ሆን ብለው እንዲማረሩና እንግልት እንዲደርስባቸውም የሚሰሩ ሌቦችም መኖራቸውን ስላረጋገጥን ይህንን መረጃ ለህዝቡ ሰጥተናል። በቀጣይም እንዳይደገም እየተሰሩ ያሉ ስራዎችን ለህዝቡ ማሳወቅ የቻልንበት መድረክ ስለነበረ ከውጤት አኳያ ውጤታማ መድረክ ነው። ሰላምን ከማረጋገጥና ከማጽናት አኳያ መንግስት ምን እየሰራ እንዳለና ችግሮቹ እንዴት ተፈጠሩ፣ እንዴት ይፈታሉ፣ የችግሩ ባለቤት ማን ነው፣ የችግሩን የሚፈታው ማን ነው እና ችግሮቹን ለመፍታት ደግሞ ማጋነንም ማኳሰስም እንደማያስፈልግ ከህዝቡ ጋር የተግባባንባቸው መድረኮች ስለነበሩ በክልሉ መንግስት በኩል ውጤታማ የህዝብ የውይይት መድረክ እያካሄድን ነው ብለን ነው የምናምነው። መልካም። የአማራ ክልል ምክትል ርዕሰ መስተዳድር አቶ አብዱ ሁሴን በባህር ዳር ኤቢሲ ስቱዲዮ ተገኝተው ለሰጡን ማብራሪያ አመሰግናለሁኝ። መልካም ቀን ይሁንሎት። የስርዓተ መንግስቱ ችግር ነው ወይንስ ደግሞ ምንድን ነው ማለት ይቻላል? ፌዴራሊዝም ለእኛ ባዕድ ነው። ብሔርተኛ የፖለቲካ ጥያቄ ያነገበ ብሔረሰብ በምን አይነት ስርዓት ነው ትሪት የምናደርገው? መሪዎችና ህዝብ ኢትዮጵያ ውስጥ ብዙ ጊዜ አልተገናኙም። ህዝብ የተሻለ አስተሳሰብ አለው ብዬ አስባለሁ። ህብረ ብሔራዊ ፌዴራል ስርዓት በጣም ጥሩ ዘመናዊ ፍቱን መድኃኒት ነው ተብሎ ነው የሚታሰበው። አተገባበር ላይ ችግር ካለ ፖሊሲው ላይ ችግር አለበት። ስርዓት ስትመራ፣ አገር ሲመራ አገር ውስጥ ህግ መኖር አለበት፣ ህጉ ደግሞ ተግባራዊ መሆን አለበት። ሀሳብ ነው ሊያሸንፍ የሚገባው እንጂ ኃይል አይደለም። ኒውክሌርን ብንታጠቅ ሀሳባችንን ሌላ ሰው ላይ መጫን አይቻልም።
ከኢትዮጵያ ቴሌቪዥን ኤቲቪ 4 ማዘን ዜናዎቻችን ቀጥለዋል። ተመልካቾቻችን አሁን ወደ ሐዋሳ ኢቢሲ ስቱዲዮ ነው ማመራችሁ። ባልደረባዬ ጌታቸው እግዚአብሔር ይጠብቃችኋል። አብራችሁን ቆዩ። አልጋነሽ ከልብ እናመሰግናለን። የተከበራችሁ ተመልካቾቻችን እንደምንላችኋል። ከባህር ዳር የኢቢሲ ስቱዲዮ አሁን ደግሞ ወደ ሐዋሳው የኢቢሲ ስቱዲዮ እንወስዳችሁና በዚህ የተጠናቀሩ ዘገባዎችን ወደ እናንተ ማድረስ እንጀምራለን። ጌታቸው እግዚአብሔር ነኝ። አብራችሁን ሆኖ የዲላ መካከለኛ አግሮ ኢንዱስትሪ ፓርክ ተገንብቶ አገልግሎት መስጠት ባለመቻሉ ቅሬታ እንደፈጠረባቸው የአካባቢው አርሶ አደሮች ገለጹ። አርሶ አደሮቹ በአካባቢው የሚለሙ የግብርና ምርቶችን በብዛት በማምረት እሴትን ጨምሮ ለውጭ ገበያ ከሚያቀርቡ ምርቶች ተጠቃሚ እንዳንሆን ፓርኩ አገልግሎት መስጠት አለመቻሉ ለችግር ዳርጎናል ሲሉም ተናግረዋል። ሀብታሙ ድረስ ተጨማሪ አለው። በኢትዮጵያ የግብርናውን ክፍለ ኢኮኖሚ ከኢንዱስትሪው ጋር በማስተሳሰር እሴት የተጨመረባቸው ምርቶችን ለማቅረብ በርካታ ጥረቶች እየተደረጉ ይገኛል። በተለያዩ የአገሪቱ አካባቢዎች የተገነቡ አግሮ ኢንዱስትሪ ፓርኮች አርሶ አደሩን ከተሻለ የአመራረት ዘዴ ጋር በማስተዋወቅ በገበያ ተጠቃሚ እንደሚያደርጉም ይታመናል። ይሁንና በጌዴኦ ዞን በዲላ ከተማ የተገነባው የዲላ መካከለኛ አግሮ ኢንዱስትሪ ፓርክ አገልግሎት መስጠት ባለመቻሉ ለችግር እንደዳረጋቸው የአካባቢው አርሶ አደሮች ተናግረዋል። ኢንዱስትሪ ፓርክ ላይ እኛ እንደውም ተስፋ ያደረግነው አሳውን ወደ ኢንዱስትሪ ፓርክ ማሩን ማርን ንባ ነባለውኝ ማር አለ ማሩን ወደዛ አሳውን ወደዛ ታቀርባላችሁ በሚል ታሳቢ ነበረኝ። ቡናችንን ተቆልተው ወደ ውጪ ቢሸጥ ሙዛችን አፕላችን ለተለያዩ ነገሮቻችን እዛ በቅርበት ብንሸጥ በኪሎግራም ብንሸጥ ውጤታማ እንሆናለን። ኢንዱስትሪ ፓርክ አፋጥ ነው ዘግይቷል ይያልን ነው ያ መንግስትም ያውቃል እንደዘገየ ቢያፋጥን ሂደቱ ቶሎ ወደ ስራ ቢንገባ ለሰዎችም ለማለትም ለካምፓኒዎችም ለኛም ለጠቀመታ ይመቻልና ቢያፋጥኑ። አርሶ አደሩን መቀየር የሚቻለው ኢንዱስትሪ ፓርኩ ቃንጫውን አፕሉን ማሩን አሳውን እኔ አሁን አሳው እየሸጥኩ አይደለም ከመቶ ሺህ በላይ አሳ አለኝ ለማልሽጥ። በአካባቢው በሚለሙ በግብርና ምርቶች ላይ እሴት በመጨመር የውጭ ምንዛሪ ከማምጣት ባለፈ ከዘርፉ የሚገኘውን ገቢ ለማሳደግ ቢዘጋጁም ያመረቱትን ያህል ተጠቃሚ አለመሆናቸውንም አርሶ አደሮቹ ይገልጻሉ። ከተጀመረ አይተነዋል አርፍዷል። አሁን የአዋሳ ኢንዱስትሪ ፓርኮች ወዳው ሲንደጀመረ ወዳው ሳይቋረጥ ወዳው ወደ ስራ ገባ። ብዙ እዛሁን ሰዎች ተጠቃሚ ሆነዋል። ከኛ እንኳን ልጆቹ ይሄዱ ይዛሉ ስራ አጥነትን አስወግደው ስራ እየሰሩ ነው ያለ። ይሄም ቶሎ እንደመጣ ወዳ ቢጀመር ኖሮ ምን አይነት ተጠቃሚ እንደሚኖር እንግዲህ ማሰብ ይቻላል። ፍራፍሬን ወደ ይርጋለም ማቀነባበሪያ ለመላክ ደላለው በሶስተኛ አራተኛ ደረጃ ላይ ነው ይርጋለም የሚደርሰውና አርሶ አደሩ ከማሳው ላይ ሳይወጣ ከማሳው ሳይቀየር ራሱን ሳይለውጥ ነው የሚኖረው። ይሄ ኢንዱስትሪ ፓርክ ገነባ 5 አመት ከዛም በላይ አልፎታል። ምንም ህንጻውን ነው እያየናለ ነው። የዲላ መካከለኛ የግብርና ኢንዱስትሪ ፓርክ በቀድሞ የኢትዮጵያ ጠቅላይ ሚኒስትር በአቶ ኃይለ ማርያም ደሳለኝ በ2010 ዓ ም የመሰረት ድንጋይ የተቀመጠ መሆኑ ይታወቃል። በዚሁ ጉዳይ ላይ ተጨማሪ ሀሳብና ማብራሪያ እንዲሰጡን የነባሩ ደቡብ ክልል የኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ ናትናኤል ሚሊዮንን እዚህ ሐዋሳው ስቱዲዮ ጋብዘናቸዋል። መጠነኛ ቆይታ እናደርጋለን። ስለመጡልን ከልብ እናመሰግናለን። መልካም። እንግዲህ የአርሶ አደሮቹንም ቅሬታ ቀደም ባለው ዘገባ እየተከታተልን ነበረ። እንደው በአጠቃላይ ግን በነባሩ የቀድሞ የደቡብ ክልል ተጀምረው ያሉ የአግሮ ኢንዱስትሪ ፓርኮች ምን ያክል ናቸው፣ በምን ደረጃ ላይ ነው ያሉት የሚለውን ቀዳሚ እናደርገው። እሺ፣ አመሰግናለሁ። በክልላችን በነባሩ ክልል ማለት ነው እየተገነባ የሚገኘው የአግሮ ኢንዱስትሪ ፓርክ አንዱ የዲላ ነው። ዲላ የመካከለኛ አግሮ ኢንዱስትሪ ፓርክ በአሁኑ ሰዓት የመሰረተ ልማት ስራው ወይም ደግሞ የግንባታ ስራው ኦልሞስት ተጠናቋል። ተጠናቆ ለአገልግሎት አሁን ክፍት ሆኗል። ሁለተኛው ደግሞ በይርጋ ጨፌ የሚገኘው አርቲሲ ያለ የአርቲሲ ደግሞ 85% ግንባታው ኦልሬዲ ተከናውኗል። ቀሪ ስራዎች ይቀሩታል። በዲላ ላይ ባለው አሁን ነባራዊ ሁኔታ ዲላ ላይ ኦልሬዲ በአጠቃላይ 14 ባለሀብቶች ፍላጎት አሳይተዋል። ከነዚህ 14 ባለሀብቶች መካከል አምስቱ ከኛ ጋር ከኮርፖሬሽናችን ጋር አግሪመንት ተፈራርመው ወደ ስራ እየገቡ ያሉበት ሁኔታ ነው ያለው። ከነዚህ መካከል አንዱ ሲዛ አግሮ ፔሊሲ የሚባለው ካምፓኒ በአሁኑ ሰዓት ማሽን ተክሎ የሙከራ ምርትም አድርጓል። ወደ ነሐሴ አካባቢ በተሳካ ሁኔታ የሙከራ ምርት አምርቶ ዘይት ማምረት መቻሉን አረጋግጧል።
ከዛ በኋላ የገጠመው ነገር ምንድነው ኦሬዲ ያ ወቅት የአቮካዶ ዘይት አቮካዶ ምርት የተጠናቀቀበት ወቅት ስለነበር አዲሱ ሲዝን መግባት ስለነበረበት ይህ ሲዝን አሁን ባሁን ሰዓት ላይ እየገባ ነው የሚገኘው ማለት ነው አቮካዶ ስለዚህ አሁን በሙሉ አቅሙ አቮካዶ ዘይት ማምረት የሚያስችለው አቅርቦት ወይም ምርት ለመጀመር በዝግጅት ላይ ነው የሚገኘው አሁን ባለንበት ሁኔታ ኦልሞስት ወደ ስራ እየገብተናል ወደ 40 የሚጠጉ ቋሚ ሰራተኞች በቅጥር ላይ ነው የሚገኘው 30 ተቀጥሯል 10 እየተቀጠረ ነው በቀጣይ ወደ 250 ግዛዊ ሰራተኞችን ለመቅጠር ዝግጅት እያደረግን ነው የምንገኘው ይሄ ካምፓኒ በአሁኑ ሰዓት ዘው በጌዲዮ ዞን ከሚገኙ የህብረት ስራ ዩኒየኖች ከ15ቱ ጋር የገበያ ትስስር ለመፍጠር የሚያስችለውን ቅድመ ዝግጅት ጨርሷል እንዲሁም ደግሞ ከ15ቱ ውጭ ከሌሎች 10 የህብረት ስራ ማህበራት ጋር የገበያ ትስስር ለማድረግ ኦሬዲ በስምምነት ላይ ይገኛል የአርሶ አደሮችን ቅሬታ ደግሞ ስናደምጥ በተለይ የዲላም የኤርጋ ጨፌም የኢንዱስትሪ ፓርኮች የሴሰን ሰለተም አለ በዛ መካከል ደላሎች አሉ ምርቶቻችንን በቀጥታ ወደ እነሱ ማቅረብ አለመቻላችን አንደኛው ችግር ነው በሌላ በኩል ቀደም ሲል የቀረቡት ማርሶ አደር ከ100000 በላይ የሚሆኑ አሳዎች አሉኝ ነገር ግን ለማለስጥ ለማላቀረብ የሚሉ ችግሮች አሉ የንብ የማር የቡናም የአሳም የሙዝ ያፕል የመሳሰሉ ምርቶች አሉ እነዚህ ምርቶች ደግሞ የኢንዱስትሪ ፓርኮች መቀበል ካልቻሉ አንዳንድ ጊዜ ለብልሽት የሚዳረጋሉ አርሶ አደሮቹም የለፉትን ያክል እንዳያገኙም ደግሞ ተግዳሮት ይሆናሉ በአካባቢው አርሶ አደሮች ዘንድ የተፈጠረው ቅሬታም ይሄ ነው ይሄንን ለመፍታት ምን ያክል ርቀት ተሄዷል ይሄ አንዱ የሚያስተላልፈን ያለንበት ሂደት አንዱ የዚህን ተግዳሮት ለመፍታት ይሄን ያለንበት ርቀት ነው ቀደም እንዳልኩት ይሄ የአቮካዶ ማቀነባበሪያ ፋብሪካ በቀን በሰዓት ከ5 እስከ 7 ቶን አቮካዶ ዘይት ማምረት የሚያስችለው ነው በቀን ወደ 80 ቶን አቮካዶ ማምረት ይችላል ይሄ ደግሞ በሶስት ወር ቅዳችን ጊዜ ውስጥ ደግሞ በሶስት ወር ቅድ አሁን ሲዝኑ ሲጀምር በዚህ ከህዳር መጨረሻ ከታሳስ ጀምሮ በሶስት ወር ጊዜ ውስጥ 2.1 ሚሊዮን ኪሎ ግራም አቮካዶ ይፈልጋል ማለት ነው ስለዚህ ይሄንን ማቀናበር የሚያስችል ዝግጅት ነው ያደረግን የምንገኘው በአሁኑ ሰዓት ማለት ነው ይሄንን ለማድረግ አሁን ላይ የተፈጠረ ያለው ነገር ምንድነው 15 የህብረት ስራ ማህበራት ጋር ትስስር የተፈጠረ ነው ሶ ይሄ ትስስር የሚፈጠረው አንዱ ምርት የግብርና ግብአት ለመቀበል ነው ይሄ ሲቀበል ካምፓኒው መቀበል ሲጀምር ይሄንን ችግር በትክክል መፍታት ይችላል ማለት ነው። የሴሰን ሰለቱን ስም ያክል ሁለተኛው የቡና ካምፓኒስ በሚገባበት ጊዜ ኦሬዲ ማሽን ግዢ ላይ ነው ያለው በጥቂት ጊዜያት ውስጥ እሱም ተተክሎ ወደ ስራ መግባት ይችላል ማለት ነው። የሴሰን ሰለቱን በተመለከተ አንዱ የሰራን ቀደም ያነሳ ነው እሱ ነው። የህብረት ስራ ማህበራት ምንለው የሴሰን ሰለቱን የሚጋር የተያዘ ነው ማለት ነው። በእነዚህ ህብረት ስራ ማህበራት ውስጥ በርካታ አርሶ አደሮች በውስጥ አሉ። እነዚህን ተደራሽ አድርጎ ለህብረት ስራዎች ጋር የማገናኘት ህብረት ስራውን ደግሞ ከኢንዱስትሪው ጋር ሊንክ የማድረግ ስራ እየተሰራ ያለበት ሂደት ነውና አሁን ችግሩ ሙሉ በሙሉ ባለሀብቶች በሙሉ አቅም ወደ ፋብሪካ መግባት አለመቻል ነው። እነዚህ 5 ከኛ ጋር አግሪመንት የፈጠሩ አካላት በሙሉ አቅማቸው ወደ ፋብሪካ ፋብሪካውን ተክለው ወደ ስራ በሚገቡበት ጊዜ ይሄን ችግር ሙሉ በሙሉ መቅረፍ እንችላለን። ሌላኛው የአቅርቦት አቅምን ማሳደግን የሚለው ጉዳይ ነው። አንዳንድ ቦታዎች ላይ እንደዚህ ኢንዱስትሪ ፓርኮችን ሌሎችን ባለሀብቶች የሚከፈቱ ፋብሪካዎች ይቀርቡና በተለይ ጥሬ እቃዎችን የማቅረብ አቅሙ ደግሞ ምናልባት ለፋብሪካዎቹ የማይመጥን ይሆናል። ይሄ እንግዲህ ምናልባት የውጭ ምንዛሬን ያስቀራል ተብሎ የታሰበ ግንባታ ለታለመለት አላማ ሳይውል የሚቀራል አንዳንድ ጊዜ። በተለይ አርሶ አደሩ በሚገባ ምርቶ ለነዚህ ኢንዱስትሪ ፓርኮች ላሉ ፋብሪካዎች ተገቢውን ምርትና በጥራትም ጭምር ደግሞ ማቅረብ እንዲችል ለማድረግስ በተለይ አርሶ አደሩን አቅም በመገንባት በኩልስ ምን ስራዎች ናቸው እየተሰሩ ያሉት? ኢንዱስትሪ ፓርኮችስ በቂ ምርት እንደው ከአርሶ አደሩ ያገኛሉ ተብሎ ሲታሰባሉ ጥናቱ ምንድነው የሚያሳየው? ከዚያ አኳያ የኛም ባለድርሻ አካላት ከልማት አጋሮቻችን ጋር በመተባበር በርካታ ስራዎችን እየሰራን እንገኛለን። በተለይ በአቮካዶ ባለን ካምፓኒ ስንነሳ የአቮካዶ ምርት እጥረት እንዳይገጥም ለተለያዩ ማህበራት ችግኝ እንዲያፈሉ ምርት ዘር እንዲያሰራጩ በልዩ ሁኔታ ከዩኒዶ ጋር ከተባበሩት የዓለም መንግስታት የኢንዱስትሪ ልማት ድርጅት ጋር በመተባበር ድጋፍ አድርገናል። በብዙ ሺ ችግኞች እየፈሉ እየለሙ ነው የሚገኙት። እነዚህን ለአርሶ አደሩ በማሰራጨት እጥረት እንዳይፈጠር
ስራዎች እየሰራን ነው እንደገኘው ማለት ነው። አሁን ቀደም ከዳታው እንዳየነው 2.1 ሚሊዮን ነው የካምፓኒው ፍላጎት በሶስት ወር ውስጥ። ይሄንን ማቅረብ የሚያስችል አቅም የለም ዛካቢ ላይ። ስለዚህ ይሄ እንዲፈጠር ከወዲሁ ስራ ለመስራት በሁለት ማህበራት በዚህ መልክ እንዲደራጁ አድርገን እየሰራን ነው። ማር ላይም በተመሳሳይ መንገድ ወደ አራት ከሚሆኑ ኢንተርፕራይዞች ጋር ድጋፍ አድርገን የንብቀፎችና ሌሎች ተዛማች ስራዎችን በመስጠት ማር በሰፊ ሁኔታ እንዲመረት የማድረግ ስራዎችን እየሰራን እንገኛለን ማለት ነው። በሌሎችም በወተት ላይም በተመሳሳይ መንገድ ግብአቱን ለመጨመር ያቀርቦት ግብአቱን ለመጨመር በርካታ ስራዎችን እየሰራን እንደገና ደግሞ ከካምፓኒዎች ጋር እዚህ ዲላ ላይ ብቻም ሳይሆን ከዲላ ውጭ በአቅራቢያችን የኤርጋለም የተቀናጀ ግብርና ኢንዱስትሪ ፓርክ ስላለ ከሱ ጋር የማቀናጀቱን ስራ እየሰራን እንገኛለን። ዛጆጆ የሚባል ወተት አምራች ካምፓኒ አለ። ከዚህ ከቻይና ካምፓኒ ጋር ኦሬዲ የተነጋገርን አቅርቦት የሚደረግበት ሁኔታ እየተሰራ ይገኛል። ዘርፎቹ ሰፊ ናቸው። የንብን ማንሳት እንችላለን። የማር፣ ያሳ፣ የቡና፣ የአፕል፣ የሙዝ በርካታ ናቸው። እንደው አሳደሮቹ የሚያነሱት ቅሬታ መቼ ይፈታልን በል? ጀመርን፣ አሁን መፍታት ጀምረናል። ካምፓኒዎቹ በእያንዳንዱ በራሳቸው ጊዜ የሚገቡት እንዳለ ሆኖ እኛ የማፍጠን ስራዎችን እየሰራን እነዚህ ካምፓኒዎች በሙሉ አቅማቸው ወደ ካምፓኒ ወደ ስራ በሚጀምሩበት ጊዜ ሙሉ በሙሉ በሚባል ደረጃ ሊቀረፍ ይችላል። አሁን ላይ የአቮካዶን እየቀረፈን ነው የምንገኘው። በጣም በቅርቡ በሁለት ወይ ሶስት ወር ባልሞላ ጊዜ ውስጥ ደግሞ የቡና አስቴት ሰንሰለቱን እንዘረጋለን። ዘንድ ቡና መቀበል እንጀምራለን። ቡና ማምረት ስንጀምር በዚህ አካባቢ ያቀርቡ የነበሩ አካላትም ተመሳሳይ ችግራቸው ይፈታል። በማርም ኦልሬዲ ያመለከተ ኢንተርፕራይዝ ማን ነው ካምፓኒ አለ። ይሄም መቀበል ስንጀምር በአግባቡ እንፈታለን። በአንዱ ችግር እንደ ቻሌንጅ ሆኖ ያለው ከካምፓኒው ጋር ያለው ምንድነው የውጭ ምንዛሪ ችግር ነው። ሶ የውጭ ምንዛሪ ችግር በአግባቡ አለማግኘት ማሽኖቻቸውን ከውጭ በቀጥታ ማግኘት ማስመጣት አልቻሉም። አሁን ላይ በቀስ በቀስ የአንዳንዶችን እየፈታን ነው በተለያየ መንገድ። ስለዚህ አንዱ አሁን በአሁን ወቅት ኮሪያ ላይ ማሽን ግዢ እየፈጸመ ነው የሚገኘው የቡናው። በተመሳሳይ መንገድ ሌሎችን በሚፈጸምበት ጊዜ ሙሉ በሙሉ መቅረፍ እንችላለን ብለን እናስባለን። የነባሩ ደቡብ ክልል የኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ ናትናኤል ሚሊዮን ለሰጡን ማብራሪያ ከልብ እናመሰግናለን። አመሰግናለሁ። መልካም ቀን። ዜናው እንደቀጠለ ነው። የትምህርት መሰረተ ልማት መጓደል በትምህርት ጥራት ላይ የሚያሳድረውን ተጽዕኖ ለማቃለል ከቅድመ መደበኛ ጀምሮ ለትምህርት ተቋማት ግንባታ ትኩረት ሰጥቶ እየሰራ እንደሚገኝ የሲዳማ ክልል ትምህርት ቢሮ አስታወቀ። ከባለፈው አንድ ዓመት ጀምሮ በባለሀብቶችና መንግስት ሰራተኛውን በማስተባበር በተከናወነ የበጎ ፈቃድ የትምህርት ቤቶች ግንባታ 11 ቅድመ መደበኛ ትምህርት ቤቶች ለአገልግሎት በቅተዋል። ሚካኤል ገዙ። በሲዳማ ክልል የትምህርት ጥራት መጓደልን ለማስተካከል የተወሰዱ ካሉ ማሻሻያዎች የትምህርት ቤቶችን ደረጃ ማሻሻል አንዱ ነው። በክልሉ በ2015 ዓ.ም ተመረተ በባለሀብት በመንግስት ሰራተኛውና በክልሉ መንግስት ተሳትፎ የሚከናወን የትምህርት ታድሶ ፕሮግራም ተቀርጾ ተግባራዊ ተደርጓል። የሲዳማ ክልል ምክትል ርዕሰ መስተዳድርና የትምህርት ቢሮ ኃላፊ በየነ በራሳ የትምህርት መሰረተ ልማት መጓደል በትምህርት ጥራት ላይ የሚያሳድረውን ቀጥተኛ ተጽዕኖ ለመቅረፍ ታስቦ የተቀረጸ መርሃ ግብር ስለመሆኑ ተናግረዋል። ወደዚህ ፕሮግራም ከመግባታችን በፊት የክልላችን የትምህርት ሁኔታ ምን ይመስላል የሚለውን በጥልቀት ፍተሻ አድርገን ነበርና ሲፈተሽ እንግዲህ በጣም ከፍተኛ ችግር መኖሩ ነው የተረጋገጠው። ተማሪዎች ተምረው ውጤታማ የማይሆን ከሆነ ያው የትምህርት ስርዓታችን ምን ይመስላል የሚለውን መፈተሽ የግድ ነው የሚለውና እኛም እንደ ክልል ይሄንን ስንመለከት በጣም መስተካከል ያለባቸው ጉዳዮች መኖራቸውን ተገነዘብን። ይህንን እንግዲህ ሁሉን አቀፍ በሆነ መልኩ ካልሰራን ለውጥ ማምጣት አስቸጋሪ ነው የሚሆነው በሚል ነው ወደዚህ የገባ ነው። በ2015 ዓ.ም 11 ቅድመ መደበኛ ትምህርት ቤቶች በባለሀብቶች የተገነቡ ሲሆን 20 ትምህርት ቤቶች ደግሞ በመንግስት ሰራተኛው ተሳትፎ ግንባታቸው እየተከናወነ ይገኛል። ለዚህ ያገኘነው ምላሽ በጣም ቆንጆ ነበረ። ያው ያላቸው ባለሀብቶች ራሳቸውን ችለው ትምህርት ቤቶችን ገንብተው ትምህርት ቤቶች ተመርቀዋል። በሌላ በኩል ደግሞ የመንግስት ሰራተኛውም ለዚህ አስተዋጽኦ እንዲያደርግ ጥሪ ቀረበለት። ያው ኑሮው በጣም አስቸጋሪም ቢሆን እኛም የሚቻለንን እናዋጣለን ብለው የአንድ ወር ደሞዛቸውን በአንድ ዓመትና በሁለት ዓመት አዋጥተው ለመጨረስ ቃል ገቡ። በዛ መሰረት እንግዲህ የመጀመሪያውን መነሻ የሚሆኑ ትምህርት ቤቶችን መጀመር አለብን ብለን 20 ትምህርት ቤቶች በመንግስት ሰራተኞች በተዋጣው ጀመርን። በአሁኑ ሰዓት 20ዎቹም ትምህርት ቤቶች ተጀምረው ወደዚህ ደረጃ የደረሱ ትምህርት ቤቶች አሉ።
ባለፈው አንድ አመት ጊዜ ውስጥ በበጎፍ ቀደኛ መንግስራቶችና ባላብቶች በክልሉ የተለያዩ አካባቢዎች ቀድመ መደበኛ ትምህርት ቤቶች ተገንብተዋል። ይህ በሸበዲኖ ወረዳ የተገነባው የቦነያ መሪዴ ቀድመ መደበኛ ትምህርት ቤት ደግሞ አንዱ ነው። በዚህ ትምህርት ቤትም በዘንድሮ አመት ከ200 በላይ ታዳጊዎች የቀድመ መደበኛ ትምህርትን በመከታተል ላይ ይገኛሉ። የትምህርት ቤቱ ርዕሰ መምህር ዳዊት ቱራ የትምህርት ጥራት መጓደልን ከታችኛው ደረጃ ጀምሮ መሰረት በማስያዝ ለማስተካከል የቀድመ መደበኛ ትምህርት ቤቶች መስፋፋት ጉልህ ድርሻ እንደሚኖራቸው ገልጸዋል። እዚህ በመገንባቱ በቂ ዕውቀት ያገኛል። ካሁን በኋላ ለምን ከዚህ በፊት በክርስቲያንና መስጊድ ላይ ይማራሉ? የሆነ አስረኛ ክፍልና ወይስ መንገድ ላይ ያለ ሰው አምጥተን እና አስተምሩ እንባላለ። አሁን ስልጠና የወሰዱ 30 ቀን የወሰዱ አሉ። ስልጠና ዲላ ሄዶ ሐዋሳ ላይ ሴንትራል ላይ ሄዶ እየሰለጠኑ አሉ። ብቁ ደግሞ ሐዋሳ ሜሞሪያል ኮሌጅ እየሰለጠኑ ናቸው። ስለዚህ እነሱ በመኖሩ ተማሪዎች ደግሞ አሁን ቀጣዩ ምርጥና ጥራት ያለው ትምህርት ይዞ ቀጣዩ አንድ ደረጃ እንዲሄዱ ይረዳቸዋል። ስለዚህ ለዚህ ፋይዳ አለው ነው ይሄ በመገንባቱ። በክልሉ በሚገኙ ሁሉም ቀበሌያት ደረጃቸውን የተጠበቁ ቅድመ መደበኛ ትምህርት ቤቶችን በቀጣዮቹ 5 አመታት ጊዜ ውስጥ ተደራሽ ለማድረግ ታቅዷል። ከኢቢሲ የሐዋሳ ስቱዲዮ የተጠናቀሩ ዘገባዎች እነዚህ ነበሩ። ሸጎሌ ወደሚገኘው ኢቢሲ ዋናው ስቱዲዮ እመራቸዋለሁ። አልጋነሽ በዛ ተጠብቃቸዋለች። አልጋነሽ ከልብ እናመሰግናለን። መልካም ቀን ይሁንላችሁ። አመሰግናለሁ ጌታቸው። ተመልካቾቻችን የኢቲቪ 4 ማዕዘን ዜናዎቻችን አሁንም ቀጥሏል። አበይት ጉዳዮቹን እናስታውሳችሁ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን የሰራተኞች አስተዳደር ረቂቅ ደንብ ጸደቀ። የዲላ መካከለኛ የግብርና ኢንዱስትሪ ፓርክ ተገንብቶ አገልግሎት መስጠት ባለመቻሉ ቅር እንዳሰኛቸው የአካባቢው አርሶ አደሮች ገለጹ። የአዴሌ ግራዋ 53 ኪሎ ሜትር የአስፋልት መንገድ ፕሮጀክት ግንባታ በመጓተቱ ለእንግልት ተዳርገናል አሉ ነዋሪዎቹ። ከውጭ በእስራኤል ጋዛ እየተደረገ ባለው ውጊያ የሰላማዊ ሰዎች ግድያ ታይቶ የማይታወቅ እየሆነ መምጣቱን የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ ተናገሩ። በተለያዩ የሀገሪቱ አካባቢዎች እየተፈጠሩ ያሉ ጦርነትና ግጭቶች የሀሰተኛ ትርክት ውጤቶች መሆናቸው ተገለጸ። ያለመግባባት ምክንያት የሆኑ ሀሰተኛ ትርክቶችን ለማስተካከል አመራሩ ቀዳሚ ኃላፊነት እንዳለበትም ተገልጿል። ተስፋዬ ጫኔ ዝርዝር አለው። በዘመናት መካከል በየታሪክ አምዳችን የተመዘገቡ ትርክቶች እንደ ሀገር ወጥ የሆነ ሀገራዊ መግባባት ላይ ለመድረስ ፈተና ሆነው ቆይተዋል። በዚህ ሂደት ታዲያ የተረጋጋ ሀገረ መንግስት መስርቶ በጋራ ከመኖር ይልቅ የተሳሳቱ ትርክቶች በፈጠሩት ውዝግብ ቁርሾ እንዲፈጠር ሆኗል። እነዚህ ውላ ያደሩ ሀሰተኛ ትርክቶች ታዲያ ጊዜያቸውን ጠብቀው እየፈነዱ ሀገርና ሕዝብ በተደጋጋሚ የጦርነት አዙሪት ውስጥ እንዲዘፈቁ ምክንያት ከሆነ ሰንብቷል። የተወሰኑ አካላት ወይም የተወሰኑ ቡድኖች የሚፈልጉ ጓቸውን ፍላጎት ለማሟላት ሲሉ የሌላኛውን ቡድን ወይንም የሌላኛውን አካል ሊያገል ሊነጥል የሚችል አይነት ትርክቶች በብዛት ሲነገር የቆየበት ሀገር እንደመሆኑ ይታወቃል። ካሳለፍነው ዘመን ከረጅም ጊዜ ጀምሮ ስናስታውስ በራሱ የተለያዩ መንግስታት የሚነሱበት የሚወድቁበት፣ ሀገራት ከአንድነት ይልቅ የመለያየት፣ የመበታተን፣ የመናቆር፣ የጭቅጭቅ፣ የጦርነት ጊዜያትን ያሳለፍንባቸው ሁኔታዎች እጅግ ሰፊ ናቸው። እንደ ኢትዮጵያ ትልቅ ችግር ውስጥ ያለነውና የገባ ነው። የተሳሳቱ ትርክቶችን ከእያንዳንዱ ፍላጎት የምነጨ እነዛ ትርክቶች ወደ አልተፈለገው አቅጣጫ፣ ወደ ነጠላ እውነቶች፣ ከወል እውነት ይልቅ ነጠላ እውነቶችን በማጉላት እርስ በርሳችን ለጸጥታውም አሁን ባለንበት ችግር እንዲፈጠር ያደረገ ጉዳይ ነው። በተለያዩ የሀገሪቱ አካባቢዎች እየተፈጠሩ ያሉ ጦርነትና ለመግባባቶች አንዳንዶቹ የዚሁ የሀሰተኛ ትርክት ውጤቶች ስለመሆናቸው የዘርፉ ባለሙያዎች ይናገራሉ። እነዚህ ችግሮች እንዲባባሱ ደግሞ የአመራሩም እጅ እንዳለበት ተደጋግሞ የሚነሳ ሲሆን ዜጎችን የማቀራረብ እንዲሁም እድሜ ጠገብ ሀሰተኛ ትርክቶችን ማከምና የጋራ ጉዳዮች ላይ ትኩረት ማድረግ እንደሚገባም ይጠቀሳል። ብዙ የጋራ ነገሮች አሉን። ለምሳሌ ለማንሳት የአድዋ ድል አለ። በጋራ የኢትዮጵያ ሕዝብ ዋጋ የከፈለበት ከኢትዮጵያም አልፎ ለጥቁሮች ምሳሌ የሆነበት ታሪክ ያለን
ህዝቦች ነን። በቅድሚያ አመራሩ አንድ ሐሳብ መያዝ በአንድ ዑነታ ላይ መተማመን ላይ መድረስ ይገባናል። ከዛም ባሻገር ደግሞ ህዝቦቻችን ትላንት አንድ የነበሩ ህዝቦች ናቸው፣ ዛሬም አንድ የሆኑ ህዝቦች ናቸው። በመሐከል ላይ የሐሰት ትርክቶች ናቸው የገቡት። ስለዚህ ቀን ከሌት ልንሰራ የሚገባቸው ዑነታዎች አሉን፣ ስራዎች አሉን። ዛሬ ላይ ህዝብን ማሳወቅ፣ ህዝብን ማስገንዘብ፣ በአንድ ትርክት ዙሪያ ላይ ህዝብ የጋራ አቋም እንዲይዝ ማድረግ ስራዎችን በመስራት የህዝብን ከፍታ ማረጋገጥ ላይ አመራሩ ትልቅ ሚና ይወጣል ብዬ አስባለሁ። ኢትዮጵያውያንን በጋራ የታሪክ ሰንሰለት የሚያጋምዱ አድዋን መሳይ የታሪክ ሰበዞች ቁጥራቸው በርካታ ነው። እነዚህን ኢትዮጵያውያንን የሚያሳስሩ ታሪኮችና ሌሎችንም አበይት ክስተቶች ለህዝባዊ አንድነት መጠናከር መጠቀም ነገን በተሻለ ምዕራፍ ላይ ለመገንባት እንደሚያስችልም ይታመናል። አንደኛ መግባባት ላይ የተመሰረተ መስተጋብር ላይ የተመሰረተ ክልል ከክልል ወረዳ ከወረዳ አገር ከጎረቤት አገር ጋር የተመሰረተ ታላቁ ትርክት ስለሚያስፈልገን ይሄንን ምንፈጥረው በኢኮኖሚ ውስጥ እንፈጥራለን፣ በማህበረሰባዊ እድገት ውስጥ እንፈጥራለን፣ በፖለቲካችን ውስጥ እንፈጥራለን። እኛም ኢትዮጵያውያን አቅም አለን፣ ሀብት አለን፣ ህዝባችን ሰፊ ነው። የተፈጥሮ ሀብቱ እጅግ ከዳር እስከ ዳር ቀላል የሚባል አይደለም። አንድ የሚያስማማን የሚያግባባንና እንደ ሀገር ልናድግ የምንችልበትን ትርክት መፍጠር የምንችል ከሆነ እውነት ለመናገር በአጭር ጊዜ ውስጥ የከፍታ ማማ ላይ መድረስ የምንችል ህዝቦች እንደሆን ይገባኛል። የጋራ ሀገራዊ መግባባት ለመፍጠር በሚደረገው ሂደት በተለያዩ አጋጣሚዎች የተከተቡ ሀሰተኛ ትርክቶችን ማከም እንደሚገባም ተገልጿል። የአዴሌ ግራዋ 53 ኪሎ ሜትር የአስፋልት መንገድ ፕሮጀክት ግንባታ በመጓተቱ ለእንግልት መዳረጋቸውን የአካባቢ ነዋሪዎች ገለጹ። የወሰን ማስከበር ስራ ለፕሮጀክቱ መጓተት ዋነኛ መንስኤ መሆኑንና ችግሩን ለመቅረፍ እየተሰራ እንደሚገኝ በኢትዮጵያ መንገዶች አስተዳደር የድሬዳዋ አካባቢ ፕሮጀክት አስተዳደር ጽህፈት ቤት አስታውቋል። ቴዎድሮስ ታደሰ ዝርዝር አለው። በምስራቅ ሐረርጌ ዞን የሚገኘው የአዴሌ ግራዋ የአስፓልት መንገድ ፕሮጀክት በወቅቱ ባለመጠናቀቁ ለእንግልት እየተዳረጉ መሆኑን የአካባቢው ነዋሪዎች ተናገሩ። ነዋሪዎቹ መንገዱ ለህዝብ ትራንስፖርት ሰጪ አካላት ምቹ ባለመሆኑ የተነሳ ከእንስሳትና ከእቃ ጋር በጭነት መኪና ለመጓጓዝ መገደዳቸውንም ነው የገለጹት። መኪና በይና መለ ደብዳን አርገኑ ወራን ገኘበት የህዝብ ማመላለሻ ትራንስፖርት አናገኝም። መንገዱ ለአስፓልት ስራ በየአካባቢው የተቆፈረ በመሆኑ የህዝብ ትራንስፖርት የሚሰጡ አሽከርካሪዎች በዚህ መንገድ ለመስራት ፈቃደኛ አይሆኑም። በዚህ ምክንያት ከቦታ ቦታ በጭነት ተሽከርካሪ ለመጓዝ ተገደናል። እዚህ አካባቢ ቢያንስ 6 ወረዳ ይሆናል ጋራ ሙለታ የሚባል ምንም መኪና የለም። አንድ መኪና የሚሄድ የለም። የጭነት መኪና ነው እንጂ የህዝብ ማመላለሻ መኪና በፍጹም የለም። አሁን ሽርጥ የለበስኩት ዝናብ ፍራቻ ነው። ፀሐይ ይቀጠቅጠናል፣ ዝናብ ይቀጠቅጠናል። እንደዚሁ ነው የምንሄደው። ከእህል ጋር ከከብት ጋር እንጫናለን፣ ከፍየል ጋር እንጫናለን፣ ከእንስሳ ጋር እንጫናለን። መንገዱ ከተጀመረ ቆየ። ለምን እንደቆየ ግን አላወቅነው። በሶስት ዓመት ከስድስት ወር ይጠናቀቃል ተብሎ ውል የታሰረለት የአዴሌ ግራዋ 53 ኪሎ ሜትር የአስፓልት መንገድ ግንባታ ፕሮጀክት ታዲያ የፕሮጀክት ጊዜውን ቢያጠናቅቅም የግንባታ ስራውን ግን በከፊል ብቻ ማጠናቀቅ ስለመቻሉ የፕሮጀክቱ ዋና ስራ አስኪያጅ አሸብር ግርማ ተናግረዋል። እስካሁን ባለው ስራ የአፈር ጠረጋ ስራ፣ የሙሌት ስራዎችን፣ ትልልቅ የሆኑ የቆረጣ ስራዎችን እና እንደዚህ የቤዝ ኮርስ ምርት እንደዚሁም የስትራክቸር ስራዎችን አከናውነናል። እስካሁን ድረስ ሶስት ዓመት ከስድስት ወር ነው የፕሮጀክቱ ኮንትራት ዲሬሽን። እስካሁን እሱን ተጠቅመናል። ያው አሁን የተጨማሪ ጊዜ ላይ ነው ያለ። በኢትዮጵያ መንገዶች አስተዳደር ባለቤትነት እየተገነባ የሚገኘው መንገዱ የኩርፋ ጨሌንና የግራዋ ወረዳዎችን ከሐረር ድሬዳዋ ዋና የአስፓልት መንገድ ጋር የሚያገናኝ ሲሆን በአካባቢው ለሚገኙ አርሶ አደሮች ከፍተኛ ማህበራዊና ኢኮኖሚያዊ ጠቀሜታን እንዲሰጥ ታስቦ ነው የተጀመረው። ግንባታው ከወሰን ማስከበር ጋር በተያያዙ ችግሮች መጓተቱን የገለጹት የፕሮጀክቱ አማካሪ መሐንዲስ ዚያድ ኑሪ የወሰን ማስከበር ስራውን በአጭር ጊዜ ማጠናቀቅ ከተቻለ መንገዱን በአንድ ዓመት ጊዜ ውስጥ ገንብቶ ለማጠናቀቅ የሚያስችሉ ስራዎች እየተከናወኑ መሆኑን ገልጸዋል። በክላይንት በኩል ወሰን ማስከበር ስራውን መስራት ከቻለም ኮንትራክተሩ ፉል ኦፍ ሪሶርስ ነው ያለው። ማሽኖች አሉ። እንደምታዩት ቤስ ኮርስ ፕሮጀክቱን የሚያስፈልገው ኦልሞስት 100% አካባቢ ደርሰናል። 98% አካባቢ ቤስ ኮርስ ፈጅተን ያለ ነው። አስፋልት ቢቱሚን አስገብተናል። ስቶክ ላይ አለ። ማሽነሪዎች አሉ። የሂውማን ሪሶርሶች አሉ እና
እንደ ማነቆ ሆኖ ይዞን ያለው የወሰን ማስከበር ስራ ነው። ለፕሮጀክቱ መጓተት ዋና መንስኤ የሆነው የወሰን ማስከበር ስራ ጋር በተያያዘ በተወሰነ ደረጃ የካሳ ክፍያ መከናወኑን ያነሱት በኢትዮጵያ መንገዶች አስተዳደር የድሬዳዋ አካባቢ ፕሮጀክት አስተዳደር ጽህፈት ቤት ስራ አስኪያጅ ኤፍሬም አበራ ችግሮቹን በአፋጣኝ በመቅረፍ ግንባታው እንዲጠናቀቅም የባለድርሻ አካላት ትብብር አስፈላጊ መሆኑን አንስተዋል። ከዚያ ተያይዞ እንደ መፍትሄ ብለን ያስቀመጥነው እንግዲህ ያው ማህበረሰቡና የመስተዳደር አካላት መንገዱ በዋናነትም በባለቤትነትም የህብረተሰቡ ነውና ህብረተሰቡ ይሄንን በመገንዘብ በተቻለ አቅም እነዚህን ከመንገድ ወሰን ማስከበር ጋር ያሉት ነገሮች ላይ ትብብር አድርጎ ያሉት ነገሮች አስነስቶ ኮንትራክተሩ ወደ ስራ ገብቶ የበለጠ መንገድ ላይ መጓዝ ከመፈጠሩ በፊት የተሻለ አፈጻጸም እንዲታይ የህብረተሰቡና የመስተዳደር አካላት እንዲሁም በአካባቢው በየወረዳውና በየዞኑ ያሉ የዩቲሊቲ ተቋማት ይህን ትብብር እንዲያደርጉ እንጠይቃለን። የአደሌ ግራዋ የአስፓልት መንገድ ፕሮጀክት ግንባታ በየካቲት 2012 ዓ.ም መጀመሩን ከኢትዮጵያ መንገዶች አስተዳደር ያገኘነው መረጃ ያመለክታል። ዓለም አቀፍ የህፃናት ቀን በተባበሩት መንግስታት ድርጅት በዓለም አቀፍ ደረጃ እንዲከበር የተደነገገው እንደ አውሮፓውያን አቆጣጠር በ1954 የዛሬ 69 ዓመት በዚህ ሳምንት ነበረ። ይሁንና ግን በዓለም አቀፍ ደረጃ 1.7 ቢሊዮን ህፃናት የተለያዩ ጥቃቶች ይደርስባቸዋል። ሜሮን በረዳ ተጨማሪ አዘጋጅታለች። በዓለም ላይ እድሜያቸው ከ2 እስከ 17 ዓመት የሚሆኑና ከ1.7 ቢሊዮን የሚልቁ ህፃናትና ታዳጊዎች የአካላዊ ጾታዊና ስነ ልቦናዊ ጥቃት ይደርስባቸዋል። ይህ ከቤተሰብ ጀምሮ በጠባቂዎቻቸው በእድሜ ኩያዎቻቸውና በሌላም አካላት የሚደርሰው ጥቃት ደግሞ በእስያ የጎላ እንደሆነ መረጃዎች ያሳያሉ። በዓለም ላይ ጥቃት ከሚደርስባቸው 1.7 ቢሊዮን ህፃናት 1 ቢሊዮን 88 ሚሊዮኑ በእስያ ሲገኙ 400 ሚሊዮኑ ደግሞ በአፍሪካ ሀገራት የሚገኙ ናቸው። ከነዚህ መካከል የሚሞቱ ህፃናት ቁጥርም ቀላል የሚባል አይደለም። በኢትዮጵያም ቢሆን ከጠቅላላው ህዝብ 35% የሚሆኑ ህፃናት በገዛ ወላጆቻቸውና በሚያውቋቸው ሰዎች ጥቃት ይደርስባቸዋል። ለነዚህ የህፃናት ጥቃት ደግሞ የማህበረሰቡ የመንግስትና የቤተሰብ ምላሽ አናሳ በመሆኑ ችግሩ ከጊዜ ወደ ጊዜ እንዲጨምር አድርጎታል። ይህን ሁሉ ያልነው ያለ ምክንያት አይደለም። በህፃናት ላይ እየተፈጸመ ያለው ጉልበት ብዝበዛና እድሜያቸው ለትምህርት የደረሱ ህፃናትን ወደ ትምህርት ቤት ያለመላክ አዝማሚያ ያሳሰበው የዓለም አቀፍ የሰራተኞች ድርጅት እንደ አውሮፓውያን አቆጣጠር በ1925 የህፃናት መብት በህግ እንዲደነገግና ህፃናት መሰረታዊ መብቶቻቸው እንዲከበሩ የሚያስችል ዓለም አቀፍ ህግ ተግባራዊ እንዲደረግ ለተባበሩት መንግስታት ድርጅት ጠቅላላ ጉባኤ ረቂቅ ያቀርባል። ታዲያ ጉዳዩን የተመለከተው ጠቅላላ ጉባኤው ለ20 አመታት ምላሽ ሳይሰጥ ቆይቶ እንደ አውሮፓውያን አቆጣጠር በ1954 ውሳኔ በማሳለፍ በየአመቱ የህፃናት ቀን ጭምር ታስቦ እንዲውል ያጸድቃል። ይሁንና ግን የህፃናት መብት መከበር በየጊዜው መሻሻል እያሳየ ከመምጣት ይልቅ የህፃናቱ የጥቃት አይነት እየበዛና መጠኑ እየጨመረ መጥቶ ዛሬ ላይ ቢሊዮኖችን እንዲሻገር ሆኗል። ይህም ብቻ አይደለም፣ የዓለም አቀፍ ህግን በመጣስ በጦር ቀጠናዎች ላይ የሚደረጉ ጦርነቶች የህፃናትን ደህንነት ከግምት ውስጥ ያላስገቡ ከመሆኑም ባሻገር 30 ሚሊዮን የሚሆኑ ህፃናት በጦርነት ሳቢያ ለተለያዩ ጥቃቶች እየተዳረጉ ይገኛሉ። ይሁንና ግን ቀኑን ከማክበር ባለፈ ለህፃናቱ መብት ከበር አጥብቆ የሚከራከርም ሆነ ህፃናቱን ከጥቃት የሚያስጥልና ጥቃቱን የሚያስቆም ዓለም አቀፍ ኃይል አልተፈጠረም። በዓለም ላይ የህፃናቱ ጥቃት እየጨመረና የተባበሩት መንግስታትም ቀኑን አስቦ መዋሉ እንደቀጠለ ነው። ታዲያ ይህ የዓለም አቀፍ የህፃናት ቀን በተባበሩት መንግስታት በዓለም አቀፍ ደረጃ እንዲከበር የተደነገገው እንደ አውሮፓውያን አቆጣጠር በ1954 የዛሬ 69 ዓመት በዚህ ሳምንት ነበር። የውጭ ዜና።